አር እስተ ዜና ጠቅላይ ሚኒስትር አብይ ለከፍተኛ የመንግስት ኃላፊነት ቦታዎች መሰል ብሪታንያ ኢትዮጵያ የሚሰጥ ከ16 ሚሊዮን ፓውንድ በላይ ድጋፍ ይፋ አደረገች ሰላም ጠና ስጥልን የተከብራችሁና የተወደዳችሁ የአፋር ብዙሀን መገናኛ ድርጅት የአማርኛ ቋንቋ የዜናችን ተከታታዮች ይዛቱን ዜና ይዘን ቀርበናል ዜናዎችን በምራት አብሬያች ቆይታ የማድርገው እኔ መሐመድ ሰኤድን የተከታተሉ ዘንድ ባክብሮት ጋብዝን በቅድሚያ ጠቅላይ ሚኒስትር አብይ ለከፍተኛ የመንግስት ሀላፊነት ቦታዎች መሰጡም ተጨማሪ አለን። ጠቅላይ ሚኒስትር አብይ አህመድ ለከፍተኛ የመንግስት ሀላፊነት ቦታዎች ሹመት ሰጡም ጠቅላይ ሚኒስትር አብይ በህገ መንግስቱ አንቀጽ አራት ንስ አንቀጽ 2 መሰረት የህዝብ ተኮዎች ምክር ቤት የሚከተሉት ሹመቶች እንዲያጸድቅ ጠይቋል በዚህ መሰረት አንደኛ ዶክተር አለሙ ስሜ የትራንስፖርትና ሎጂስቲክ ሚኒስትር ሁለተኛ ኢንጂነር ሀብታሙ ተገኝ የማዕድን ሚኒስትር ሶስተኛ ዶክተር ግርማ አመንቴ የግብርና ሚኒስተር እንዲሆኑ ጠቅላይ ሚኒስትር አብይ ምክር ቤቱን ጠይቋል እንዲሁም ከጥር 10 ቀን 2015 ዓ ም ጀምሮ አንደኛ አቶ ሰላሙ ምህረቱ የብሔራዊ ባንክ ግዢ። ሁለተኛ ወይዘሮ አለም ጸሀይ ጳውሎስ የጠቅላይ ሚኒስተር ጽፈት ቤት ሀላፊ ና የካቢኔ ጉዳዮች ሚኒስተር ሶስት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስተር አራት አምባሳደር ታዬ አስቀስላሴ የጠቅላይ ሚኒስተር የውጭ ፖሊሲ አማካሪ ሚኒስትር ና አምስት አቶ መለስ አለሙ በሚኒስተር ማዕረግ የዲሞክራሲ ስርአት ግንባታ ማስተባበሪያ የዘርፍ አስተባባሪ ሆነው በጠቅላይ ሚኒስትር አብይ አህመድ ተሾሟል የአፋር ክልል ርዕስ መስተዳደር የክሉ ከፍተኛና ና የክልሉ ከፍተኛ መካከለኛ አመራሮች በዱብቲ ወረዳ የስንዴ ልማት ኙ ሪያን በዱብቲ በኢንቨስተሮች እየለማ ያለውን የስንዴ ልማት በአሁኑ ወቅት ጥሩ ውጤት እያሳየ መሆኑን ከፍተኛ አመራሮች መመልከታቸው ተገልጿል በሀገር አቀፍ ደረጃ የቆላ ስንዴ ልማት ላይ የሚፈለገው ምርት እንዲመረት ና በምግብ ራስን ለመቻል የሚደረገውን ጥረት ለመደገፍ አቅጣጫዎች ተቀምጦ የተለያዩ ተግባራት እየተከናወነ መሆኑ ይታወቃል በክልል ደረጃ በቆላ ስንዴ ልማቱ ከ41 ሄክታር መሬት በላይ በማረስ በቂ የሆነ ምርት እንዲኖር ለማስቻል የክልሉ ከፍተኛ ና መካከለኛ አመራሮች ጉብኝት ማድረጋቸው ተገልጿል የአፋር ክልል ርዕሰ መስተዳድር ሀጂ አወል በጉብኝት ወቅት እንደገለጹት የስንዴ ልማቱን ጨምሮ ከተለያዩ የእርሻ ስራዎች የሚጠበቀውን ውጤት እንዲገኝ አስፈላጊውን ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል የምግብ ዋስትናችንን ለማረጋገጥ እያደረግን ያለነውን ጥረት ለማጎልበት የስንዲ ልማት ትልቁን ሚና የሚወጣ በመሆኑ ለምና ሰፊ በሆነው መሬታችን ላይ የተለያዩ የእርሻ ስራዎችን በመተግበር ና ከስንዴ ልመና ለመላቀቅ በሁሉም ክልሎች እየተተገበር ያለውን የስንዴ ልማት ስራዎችን የኢትዮጵያን ከፍታ የሚያረጋግጥ መሆኑን ሀጂ አርባ አክለዋል በጉብኝቱም የአርብቶ አደር ና ከፊል አርብቶ አደር ምርምር ኢንስቲትዩት በዱብቲ በ 3 ሁለት ሄክታር መሬት ላይ ለምርት ዘር ግብአት የሚሆን የስንዴ ማሳም በክልሉ ከፍተኛ ና መካከለኛ አመራሮች ተጎብኝቷል በስተ መጨረሻም በስንዴ ልማቱ የተሰሩ ያሉ ስራዎችን መላው አመራሩ ትኩረት ሰጥቶ መስራት ና ከልማቱም የሚፈለገን ውጤት እንዲመጣ ኃላፊነታቸውን እንዲወጡ ጥሪ ቀርበዋል ጤና ሚኒስተር ከጉድዌል ና ኮምፓክሽን ከተባለው ከግብረስና ድርጅት ጋር በመተባበር ለአፋር ክልል ጤና ቢሮ የህክምና ቁሳቁስ ድጋፍ አደረገ መሐመድ ዊድሳ ጤና ሚኒስትር ከጉድዌል ና ከኮምፓክሽን ከተባሉ ግብረሰናይ ድርጅቶች ጋር በመተባበር ለአፋር ክልል ጤና ቢሮ የህክምና ቁሳቁስ ድጋፍ አደረገ ከጤና ሚኒስትር ጋር በመተባበር ጉድዌል ና ኮምፓክሽን የተባሉ ግብረሰናይ ድርጅቶች በአፋርና ና አማራ ክልሎች በጦርነቱ የተጎዱ የጤና ተቋማትን ወደ ስራ ለመመለስ እየተሰራ ባለው ስራ በአፋር ክልል በጦርነቱ የተጎዱ ሶስት ጤና ጣቢያዎችን ወደ ስራ ለመመለስ የሚረዳ ሶስት ሚሊዮን ብር በላይ የሚገመት የተለያዩ የህክምና መሳሪያዎችን ለአፋር ክልል ጤና ቢሮ አስረክበዋል ወቅትም ኮምፓክሽን የተባለውን ግብረሰናይ ድርጅት ወክለው የተገኙት ፓስተር አማን ተስፋዬ በጦርነቱ የተጎዱ ተቋማትን ወደ ስራ ለመመለስ በመንግስት አቅም ብቻ የሚሳካ ባለመሆኑ እኛን መሰል ግብረሰናይ ድርጅቶች መንግስትን በመደገፍ ረገድ መተባበር እንደሚያስፈልጋቸው ገልጸዋል ከኮምፓንሽን ነው ከወንገላ ቤተ ክርስቲያናት ጋር ብረ በኩል ነው ይሄ ድጋፍ የመጣው እንግዲህ በዚህ አካባቢ ላለው ወይም በማድረጋችን በጣም ደስኞች ነን በብዙ ሌሎችም ይሄ ብቻ ሳይሆን ሌሎችም ተቋማት መቅቶ በዚህ አካባቢ ድጋፍ ቢያደርጉ በጣም አስፈላጊ ነው ብይላል ሌላኛው በድጋፍ ርክክቡ ላይ ጉድዌልን ወክለው የተገኙት ዶክተር ወንደሰን ደስታ ጉዳቱ የደረሰባቸው ተቋማትን ወደ ስራ በመመለስ ረገድ ከመንግስት ጎን በመሆን የተለያዩ ጥረቶችን እያደረጉ መሆኑን ገልጸው በአፋርና አማራ ክልሎች ጉዳት ለደረሰባቸው ጤና ተቋማት ከሀያ አንድ ሚሊዮን ብር በላይ የሚያወጣ የህክምና ግብአቶችን ድጋፍ ለማድረግ እየተንቀሳቀሱ መሆኑን ገልጸው ድጋፉን በቀጣይ ተጠናክረው እንደሚቀጥል አስረድተዋል በዋናነት ፌዴራል ጤና ጥበቃ ሚኒስቴር ነው ከዛ ጋር በተያያዘ ጉድዊል የሚባል ድርጅት ነው እና ኮምፓሽን ከሚባል ድርጅት ነው ዶኔሽኑ በዋናነት የተገኘው ለጤና ጣቢያ አንዳንዶችም ለሆስፒታል የሚሆኑ እቃዎች ናቸው ትንንሽ እቃዎች አላመጣንም በአብዛኛው ትልልቅ እቃዎች ናቸው ምሳሌ ለመስጠት የምርመራ ማድረጊያ ኢኬጂ የላቦራቶሪ እቃዎች ሲቢሲ ማሽን የመሳሰሉ ደሞ የአገልግሎት እቃዎች እንደ ሳክሽን ማሽን የመሳሰሉ ሜዲካል እቃዎች ናቸው ስቴራላይዘር ትልቅ የሆኑ እነዚህ ናቸው እና ይሄ ነገር የተሰራው ከኒድ አሰስመንት ተሰርቶ ነው ክፍተቱ ማለት ነው በዋናነት በጦርነት ለተጎዱ ጤና ተቋማት ነው እና ከወራት በፊት ወደዚህ የመጣ ቲም ነበር ና ከጤና ቢሮ ኃላፊ ቶ ያሲንጋ ተነጋግረን የተጎዱ ጤና ተቋማት ተመርጠው ነው ለነሱ እርዳታ ለማድረግ ነው የመጣ ነው ማለት ነው ጠቅላላ ፕሮጀክቱ 21 ሚሊዮን ነው እና ግን ጤና ተቋሞቹ ደግሞ ወደ 19 ጤና ተቋማት ናቸው ከዛ ውስጥ እንግዲህ ለአፋር የደረሰው በግምት ሶስት ሚሊዮን በላይ ነው የተደረገውን የህክምና መሳሪያዎች ድጋፍ የተረከቡት የአፋር ክልል ጤና ቢሮ ሀላፊ አቶ ያሲን ሀቢብ በክልሉ በጦርነቱ ጉዳት የደረሰባቸው በርካታ የጤና ተቋማት ያሉ መሆኑን ገልጸው የጤና ተቋማቱን ወደ ስራ በመመለስ ረገድ ከመንግስትና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር በተሰሩ ስራዎች አብዛኛዎቹ ወደ ስራ መግባታቸውን በመግለጽ ቀሪዎቹንም ወደ ስራ ለማስገባትና በስራ ላይ ያሉ የጤና ተቋማትን አቅም ለማጠናከር መሰል ድጋፎች እንደሚያስፈልጉ ገልጸው በተደረገውም ድጋፍም ሶስት ጤና ጣቢያዎችን በፍጥነት ወደ ስራ የማስገ ባት ተግባር እንደሚከናወን ገልጸዋል ድጋፍ ይዘው የመጡት እንግዲህ ከሚኒስትር ኦፍ ሄልዝ አሉ ከጤና ሚኒስተር ጎድዌል የሚባል ድርጅት አለ እንዲሁም ደግሞ ኮምፓሽን የሚባል ሁለት ድርጅቶች ናቸው ጤና ሚኒስተር ያው እንደኛው ነው የሚሆነው ስለዚህ አሁን እነዚህ እቃዎች የመጡ እቃዎች ስቲል ዳሜጅ የሆኑና ሎስ የደረሰባቸው ጤና ጣቢያዎች ወይም ጤና ተቋማትን መልሶ ለመቋቋም ነው ስለዚህ ለእኛ ያው ትልቅ ድጋፍ ነው ቢያንስ ሁለት ጤና ጣቢያ ሶስት ጤና ጣቢያ ስራ ማስጀመር ማለት ቀላል አይደለም እንዲሁም ደግሞ ለሆስፒታሎች የሚሆኑ እቃዎችም አሉ ስለዚህ ዛሬ የመጡትን እቃ ቶሎ ብለን ዲስትሪቢዩት አድርገን እኛ ወደ ቦታው አድርሰን ጤና ሞባይል ሄልስ ቲም ላይ ነበር እስካሁን ድረስ ሸከሙ እነዚህ አካባቢዎች ላይ ይሄ ሲደርስላቸው መደበኛ አገልግሎቱን ይጀምራሉ ማለት ነው ስለዚህ ትልቅ ፎይታ ነው በጣም ሰፋፊ ና ብዙ ሰው ህዝብ ቁጥር ያለበት አካባቢ ነው ዳሎልም መጋሌም እንዲሁም ደግሞ እንደ ብዙ ሰው ያለበት ህዝብ ያለበት አካባቢ ስለሆነ የእናት ሞት ለመቀነስም ይጠቅማል የህፃናት ሞት ለመቀነስም ይጠቅማል ማለት ነው ድጋፉ ለወደፊቱም እንደሚቀጥሉ ነው እንግዲህ ተስፋ የምናደርገው ስለዚህ በአጠቃላይ ላመጡት ላደረጉት ድጋፍ እጅግ በጣም የከበረ ምስጋና አለን ማለት ነው ብሪታንያ ለኢትዮጵያ የሚሰጥ ከ16 ሚሊዮን ፓውንድ በላይ ድጋፍ ይፋ አደረገች አማን ዩሱፍ በኢትዮጵያ በድርቅና በግጭት ለተጎዱ አካባቢዎች ከ16 ሚሊዮን ፓውንድ በላይ ድጋፍ እንደሚያደርግ የብሪታንያ መንግስት አስታወቀ የብሪታንያ የልማት ሚኒስትር አንድሬው ሚሼል እንደገለጹት ድጋፉ ትግራይን ጨምሮ በድርቅና በግጭት ሳቢያ ለተጎዱ ወገኖች እንዲሁም የጸታ ችግር ላለባቸው አካባቢዎች የሚውል ነው ድጋፉ ከገንዘብ በተጨማሪ በግጭት ምክንያት ለተፈጠረው ሰብአዊ ቀውስ ምላሽ ለመስጠት የሚያስችል የምግብ ና ምግብ ነክ ቁሳቁሶች እርዳታ መሆኑንም አስታውቋል በሚደረገው ድጋፍ ከ ሺህ በላይ ኢትዮጵያውያን የምግብ አቅርቦ አቅርቦት እንደሚያገኙ ያመላክቱት ሚኒስትሩ አለም አቀፉ ማህበረሰብ ድጋፍ እንደሚያደርግም ነው የጠየቁት ከተደረገው የገንዘብ ድጋፍ 116 ሚሊዮን ፓውንድ ብቻ በአምራች ሴፍትኔት ፕሮግራም ማዕቀፍ ስር የሚካተት ነው ተብሏል አምስት ሚሊዮን ፓውንድ ደግሞ በአለም የምግብ ፕሮግራም ማዕቀፍ ውስጥ የሚሰጥ መሆኑን የብሪታንያ መንግስት በሰጠው መግለጫ አስታውቋል ዜናዎቻችን ይህን ይመስል ነበር ዜናዎችን በመምራት የነበረው